ህገ ወጥ ቤት ገንብታችኋል በሚል የተፈናቀሉ ዜጎች መንግስት እንዲደርስላቸው ጠየቁም። ከወራት በፊት ከለገጣፉ ተፈናቅለው በቤተ ክርስቲያን የተጠለሉ ወገኖች ክረምት ከመግባቱ በፊት መንግስት መፍትሄ እንዲሰጣቸው ተማጽነዋል። ለገጣፉ ለገደኒ ወጣት ቤተ ክርስቲያን መጠለያ ውስጥ ነኝ። ዝናብ ዝዘም ብርድ ነው፣ ሌሊት ብርድ ነው፣ ቀን ፀሐይ ነው። መጠላ የለም፣ ፍራሽ የለም። የምንበላ ደረቅ ሩዝ ነው። እሱንም አፍታም ሲያመጣ እሱንም መንገድ ላይ እየተቀሙ እየተከላከሉ ነው። ልጆቻችን በሽተኛ ሆነዋል። ጤነኛ ልጆች ይዘን ነው ከቤት የወጣ ነው። አልባሳት የላቸውም። የሚበሉት የሚጠጡት የት ነው የሚጠለሉት? አሁን ብርዱ ሸራውንም ፀሐይ እየበላው እየተበጣጠሰብን ነው። ስለዚህ በቃ መንግስት መፍትሄ ይስጠን። ክረምት መጣ። አሁን በክረምት ዝናቡ እንዴት ነው የምንሆነው? ስለዚህ የመንግስት ቢያይን ይሄን ነገር ቢያይልን በጣም አሪፍ ነው ብዬ አስባለሁ። ቀን ፀሐይ፣ ሌሊት ብርድ ነው እየተሰቃዩ ያሉት። በዚህ ላይ ደግሞ በየጊዜው ሁሉ ሬሳ ይወጣል። እኛና አልጨልም ዙሩ መንግስት ቢያን ጥሩ ነበረን። በግለሰቦች የሚቀርቡ እርዳታዎችንም ጭምር እየተከለከልን ነው ለሚለውና ተያዥ ቅሬታዎች ከአሃዱ ቴሌቪዥን ጥያቄ የቀረበላቸው የኦሮሚያ ክልላዊ መንግስት ኮሚኒኬሽን ቢሮ ምክትል ኃላፊ ኡሚ አባ ጀማል መመለስ ያለባቸው የከተማ አስተዳደሮች እንደሆኑ ተናግረዋል። በተመሳሳይ ከሰበታ የተፈናቀሉ ዜጎችም እስከ ጠቅላይ ሚኒስትሩ ጽህፈት ቤት አቤት ብንልም ሰሚ አጥተናል ሲሉ ለአሃዱ ቴሌቪዥን ቅሬታቸውን አሰምተዋል። መንግስትም ያልገባንበት ቢሮ የለም። ገባን አንዴ ገብተን ተመልሰን ሂዱ አንድ መፍትሄ እንሰጣቸዋለን ተብለን ከቤተ መንግስት ሄርን። እዛው ቤተ ክርስቲያናችን ውስጥ አቤትታ ያልገባንበት ቦታ የለም። እስካሁን ድረስ ከመንግስት አካል አንድ መጥቶ ያየን የጠየቀን የለም። ፋኑኤል ለአምስት ወር አስጠልሎናል። ከዛ ወጥተናል። አሁን ያለነው በየጥጉ በየሱቁ ደጃፍ ሁለት ሆነ ስትቀመጡ እንኳን ነጻነት። በፌዴራል ደረጃ የሰብአዊ እርዳታን የማቅረብና ማቋቋም ኃላፊነት ያለው የብሔራዊ አደጋ ስጋት ስራ አመራር ኮሚሽን የክልል መንግስታት ጥያቄ ካላቀረቡ ድጋፍ አላደርግም ብሏል። ከሚመለከታቸው አካባቢዎች መረጃ በዚህ ደግፉ ካለን በቀር ድጋፍን አናበረታተም። ራሱ ነው መልሶ። ምክንያቱም ዲሰንትራላይዝድ ነው ፖሊሲያችን፣ ክልሎቹ በላይ ሲሆኑ ነው። ስለዚህ አሁን የተባለው የለገጣፉ ለእኛ ፎርማሊ ከየትኛው መዋቅር የመጣ ነገር የለም። በኢትዮጵያ የተለያዩ አካባቢዎች ተፈናቅለው የሚገኙ ዜጎች ክረምት መምጣቱን ተከትሎ ስጋታቸውን እየገለጹ ሲሆን ተፈናቅለው የሚገኙ ዜጎች 800 ሺህ ብቻ ናቸው የሚለው የፌዴራሉ መንግስት ባለፈው ሳምንት በሰጠው መግለጫ በሁለት ወር ውስጥ መልሼ አቋቁማለሁ ማለቱ ይታወሳል።